ውድ የፍቅር ቤተሰቦቻችን እንዴት ናችሁ? ፍቅር ታላቅ ነው። ድርጊቱም ተገልጦ የማያልቅ ዘላለማዊ ሀብት ነው። እነሆ ዛሬም በጉጉት እንደምትጠብቁት አንድ ከባሌ ታሪካችንን የደረሰንን የሚገርም የፍቅር ታሪክ ልናጋራችሁ ነው። አብራችሁን ቆዩ። ስሜ እንግዳ ይባላል። ትውልዴም ሆነ እድገቴ ኮምቦልቻ ነው። ወላጅ እናቴ ክፉና ደጉን መለየት በማልችልበት የአንድ ዓመት ጨቅላ ሕፃንነቴ ላይ እሷም አፍላ ወጣት እያለች ነበረ በሞት የተነጠቀችኝ። እናቴ እኔን የወለደችኝ ከጋብቻ በፊት በመሆኑ ወላጅ አባቴ ማን እንደሆነ አላውቀው። ወንድምም ሆነ እህት የለኝም። ያሳደገኝ የእናቴ አባት አያቴ ነው። ከእኛ ቤት አጠገብ አንድ በጣም የተከበሩ ሁለት ሚስቶችና ብዙ ልጆች ያሉት ጎረቤት አለን። ከእነሱ ልጆች መካከል ቆንጆዋ ብርቱካን አንዷ ነች። እኔና ብርቱካን ከጉርብትና በበለጠ በጣም እየተቀራረብን እንደ ወንድምና እንደ እህት ነው የምንተያየው። አብሮ አደጎች ነን። ገና ከልጅነታችን ጀምሮ በቤተ ክርስቲያን ትምህርትና አገልግሎት ውስጥ ጥልቅ በሆነ መንፈሳዊ አስተዳደግ ውስጥ በማለፋችን በአካባቢው ማህበረሰብ ዘንድ ተወዳጆችና ምስጉኖች ነን። ብርቱካን በጣም ውብ በመሆኗ እርሷን የግሉ ለማድረግ የማይመኝ ሰው የለም ማለት ይቻላል። እኔ ግን ሁለተኛ ደረጃ ትምህርት ቤት ላይ እስከምንደርስ ድረስ ሀሳቢ ውስጥ አልነበረችም። መጽሐፍ ቅዱስም ሆነ መዝሙር አብረን ነው የምናጠነው። መደበኛ ትምህርታችን ላይ በመተጋገዝ የደረጃ ተማሪዎች ነን። በመንፈሳዊ ሕይወት የተረጋጋን በመሆናችን በጾታዊ ስሜትም ሆነ በዓለማዊ ሀሳብ ሳንሸነፍ ሁለተኛ ደረጃ ትምህርት ላይ ደረስን። የአስረኛ ክፍል ትምህርታችንን እንደጀመርን ግን በእኔ ውስጥ አዲስ ስሜት ተፈጠረ። ወቅቱ ብርቱካን በጣም እያማረች የሁሉንም አይን የምትስብበት ጊዜ ነበረ። ውስጤ መረበሹ ቀጠለ። እስካሁን በንጹህ ወንድምና እህትነት አብረን ብንቆይም ብርቱካን ዞራ ዞራ የሌላ ሰው መሆኗን ሳስብ መረበሽ ጀመርኩኝ። ልርቃት ወስኜ አቃተኝ። ለአንድም ቀን ሳላያት መዋል አልችልም። ከመንፈሳዊ ሕይወት ውጪ ምንም ሳላይና ሳላውቅ ያደግኩት ልጅ እንግዳ የሆነ የፍቅር ስሜት ሰውነቴን ተቆጣጠረው። ከመዝሙር ውጪ ዘፈን ሰምቼ የማላውቀው ልጅ ዘፈን ማዳመጥ ጀመርኩኝ። በተለይ አጎቴ የሚያዳምጠውን የዘይኑ ሙሀባን ልቤ ሽብር ሽብር አለ የሚለውን ዘፈኗን እያዳመጥኩ ማልቀስ ጀመርኩኝ። ምግብ አልበላም። ቤተ ክርስቲያን ብሄድም ጸሎቴ ብርቱካንን እንዲሰጠኝ ብቻ ሆነ። አብራኝ የምትሆንበት ጊዜ ስለሚበዛ እንደ በፊቱ ከአንደበቷ የሚወጣውን መንፈሳዊ ቃል ሰምቼ መልስ ከመስጠት ይልቅ ልዩ የሆነውን ውበቷን እያየው የሌላ ብትሆንስ የሚል ሀሳብ ውስጥ ጥልቅ ብዬ እሄዳለሁ። ቡርቴ ምን እንደሆንክ ደጋግማ ትጠይቀኛለች። እንዳይታወቅብኝ የሆነ ያልሆነውን እዘባርቃለሁኝ። ከእሷ ሌላ የማማክረው ጓደኛ ወይም ደግሞ ወንድምና እህት የለኝም። ውስጤ ሊፈነዳ ደረሰ። ነገሩ ሲጠናብኝ ደብዳቤ ጻፍኩኝ። እየተሰማኝ ያለው ስሜት ከቁጥጥሬ ውጪ እንደሆነና መላ እንድትለኝ የሚማጸን ደብዳቤ ነበረ። ነገር ግን ደብዳቤውን ለመስጠት የባሰ ከፍተኛ ፍርሃት ውስጥ ከተተኝ። አንድ ቀን ከቤተ ክርስቲያን እየመጣን እንግዳዬ ምን ሆነሃል? የሆነ ነገር አስጨንቆሃል? እባክህ ንገረኝ እያለች ተሳልመን በመጣንበት ታቦት ስትለምነኝ ጽፌው 15 ቀን የሞላውን የቆየ ደብዳቤ ሰጧትና ቶሎ ብዬ ወደ ቤት የገባሁኝ። እንቅልፍ የሚባል በአይን ያልዞረም የዛን ቀን። በነጋታው ቡርቴ እንደፈራሁት ደብዳቤውን ቀዳ አጠገቤ እንዳትደርስ የሚል ማስጠንቀቂያ ሰጠችኝ። በቃ መኖር ትርጉም አልባ ሆነብኝ። ቤተ ክርስቲያንም ሆነ ትምህርት አስጠላኝ። ውሎዬ ጫካ ውስጥ እያለቀስኩ ሆነ። እንዲሁ ቡርቴን ከሩቅ እያየኋት እያለቀስኩኝ ቆይቼ በገመድ ራሴን ለማጥፋት ወሰንኩ። ገመድ ገዝቼ ወደምውልበት ጫካ ስሄድ ቡርቴን አገኘኋት። ገና ስታየኝ እንባዋ ቀደማት። ገመዱን እጄ ላይ ስታየው ነጠሏን ጥላ እሪ ብላ አቀለጠችው። እኔስ ካንተ ውጪ ማን አለኝ አለችኝ። ቡርቴ የፍቅር ጥያቄን ስትቀበለኝ ለመሞት ያሰብኩት ልጅ ብዙ ዓመት ለመኖር ጓጓሁ። ያጣሁት ደስታ ሁሉ ተመልሶ መጣ። እዛው ጫካ ውስጥ ትምህርታችንን ስንጨርስ በተክሊል ለመጋባት ወሰንን። አንዳችን ለአንዳችን ቃል ገብተን የሚታመን እንጂ የማይታየውን ዘላለማዊ አምላክ ምስክር አድርገን ወደ ሰፈራችን ተመለስን። ቡርቴ የኔ በመሆኗ ማረጋገጥ ብቻ ሳይሆን ለእኔ ያላት ጽኑ ፍቅርና ደስተኛ መሆኗንም ጭምር በማውቄ
አምላኬን የማመሰግንበት ቃላት አጠረኝ። ሁለታችንም በተክሊል ተጋብተን እንደ ትልቅ ክብር ስለምንመለከተው እስከዛ ድረስ ከጋብቻ ውጪ በስጋዊ ስሜት እንዳንሸነፍ ከዚህ ጋር የተያያዙ መንፈሳዊ መጻሕፍትን በማንበብ በጾምና በጸሎት ሚስጥራዊ ፍቅራችንን ቀጠልን። የ10ኛ ክፍል ማትሪክ ፈተና በከፍተኛ ውጤት ማለፋችንን ያወቀችለት ቡርቴ ወደዛ ራሴን ላጠፋበት ወደ ነበረው ጫካ ወሰደችኝ። ስንደርስ እላይ ላይ ጥምጥም ብላ ከንፈሬን ግጥም አድርጋ ሳመችኝ። የመጀመሪያ የነበረ አቤት ሲጥም! አይኔን በመጨፈን በሰመመን ከንፈሯን ግጥም አድርጌ ሳምኳት። ደስታችን ሁለታችንም ላይ ይንጸባረቃል። ከገባውበት ሰመመን ቡርቴ ነበር ያወጣችኝ። በል ይሄ የማትሪክ ውጤታችን ደስታ መግለጫ ነው፣ 12ኛ ክፍል እንደዚህ ጥሩ ውጤት ስናመጣ ይደገማል አለችኝ። አይኖቿ ላይ የፍቅርና የስስት ስሜቶች ይታያሉ። የ11ኛና የ12ኛ ክፍል ትምህርታችንን ተደጋግፈን ለመማር ወሰንን። ፍቅራችን ሚስጥራዊ እንደሆነ ሳይቀዘቅዝ ቀጠለ። የሆነ ቀን የቡርቴ አባት በጠና ታመሙ። ህመማቸው ጠንቶ ወደማይቀረው ሞት መሄዳቸውን ሲረዱ ለኑዛዜ ልጆቻቸውን ሁሉ ሰበሰቡ። እኔም ተጠራው። የኔና የቡርቴን ፍቅር ደርሰውበታል በሚል ድንጋጤ የሚሉትን ለመስማት እየፈራው ወደ ቤታቸው ገባው። በጣም የማፈቅራት የልጅነት አብሮ አደጌ ፍቅሬ የአባቷ ኑዛዜ ግን በጣም ያስደነግጣል። የቡርቴ አባት ለቡርቴና ለሌሎቹ ልጆች ወደ እኔ እየጠቆመ ልጆቼ፣ እንግዳ የእኔ ልጅ ነው፣ ወላጅ አባቱ እኔ ነኝ፣ ወንድማችሁ ነው አለ። አላመንኩኝም። በአንድ በኩል ለዓመታት የማላቀው አባቴን በማወቄ የሆነ የእፎይታ ስሜት ተሰማኝ። በሌላ በኩል ደግሞ የኔና የቡርቴን ፍቅር በአንድ ጊዜ ወደ ወንድማማችነት የሚመልስ አጋጣሚ በመሆኑ በጣም ተከፋሁኝ። የቡርቴም ድንጋጤ ከፊቷ ላይ ይነበባል። አስቡት እስቲ፣ እኔና ቡርቴ በተክሊል ልንጋባ የተዘጋጀን ወንድምና እህቶች ነበርን። በሕይወት መንገድ እንዲህም አለ እንግዲህ። አመሰግናለሁ።